መነካካት ለምን? ባል ሚስቱን ሲያገኝና ከሚስቱ ጋር አብሮ ሲሆን ሲያውቅ ሚስቱን አወቃት ይላል መጽሐፍ ቅዱስ። ለምን ሲባል ለማወቅ አይደለም ለማፍራት ነው። ወርሺፕ አምልኮ ማለት ልክ ባልና ሚስቶች አንድ ላይ ሲሆኑ እንደሚሆነው አይነት ሰው ከማጋ ከእግዚአብሔር ጋር ሲጋጠም ሲነካካ ግን ለምን ነው? ለምን የኔ ረሃብ አሁን የኔ ናፍቆት እንዲህ አይነት አምልኮ አምልኮ መሄድ አይደለም። አምልከን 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 አሁንም ገፍተን የምናመልከው ለምን እንደሆነ ታውቃላችሁ? መነካካታችን የሚታወቀው የሆነ ነገር ከጸነስን ነው። አጠገባችሁ ያለውን ሰው ነገሩት፣ አምልኮ ጽንስ ካልፈጠረ በሉት አልሰመረም። አምልኮ ሰመረ የሚባለው የምናውቃቸው መዝሙሮች ስንጨርስ አይደለም፣ የምናውቀውን እግዚአብሔርን ስናገኘው ነው። አሜን። መጽሐፍ ቅዱስ እንዲህ ይላል ስለ ዳዊት። ስለ ዳዊት የዳዊትን ህይወት ያጠኑ ዳዊትን ምን እንደሚራብ ምን እንደሚፈልግ ያጠኑ ሰዎች ስለ ዳዊት ሲዘምሩ የዳዊትን የባሪያህን ገርነት የልቡን ቅንነት ተመልከት፣ ባነገስከውና መንግስትን በሰጠኸው ቤተ መንግስት ባስገባኸው ቀን ላይ እንዲህ ብሎ እንደማለም አስብ። ለአምላኬ ማደሪያ ሳላገኝ እርሱንም የማሳርፍበት ቦታ ሳላገኝ ለአይኖቼ እንቅልፍ ለሽፋሽፍቶቼም እረፍት አልሰጥም እንዳለ፣ አንተንም እንዳስፈለገ ካለህበትም ቦታ አንተን እንዳመጣ የዳዊትን ቅንነት ተመልከት። ዳዊት ገና እንደነገሰ ምን እንዳደረገ ስለ ዳዊት የተናገሩ ሰዎች እንዲህ ብለው ነው የጻፉለት። ዳዊት እንደነገሰ የምስጋና ቀን አዘጋጀ። የምስጋና ቀን አዘጋጀና እንደዚህ ብሎ ተናገረ፣ ስለሰጠኸኝ መንግስት አመሰግንሃለሁ፣ እግዚአብሔር ሆይ ተመስገን፣ ኑና እንዘምር አለ አላሉ። ዳዊት እንደነገሰ ገና እንደገባ እድል እንዳገኘ እንዲህ ብሎ አወጀ፣ እኔ ብቻዬን ቤተ መንግስት አልኖርም፣ ከኔ ይልቅ እግዚአብሔር ሊገኝ ይገባዋል። ለምንድን ነው ዳዊት እንዲሆነው ብለን ስንል ያለ እግዚአብሔር የሆነ ቤተ መንግስትን ከዚህ በፊት አይቶታል። እግዚአብሔር የሌለበት ቤተ መንግስት ሳኦል የተባለ ንጉስ የነገሰበት፣ ያለ እግዚአብሔር ንግስና ይቻላል? አጠገባቸው ያለውን ሰው ያለ እግዚአብሔር ክርስትና ይቻላል በሉት። ሳኦል 38 ዓመት ሲኖር ያለ እግዚአብሔር ነግሷል። ዳዊት ደግሞ በመሃል እድል አገኝቶ ያለ እግዚአብሔር የነገሱ ሰዎችን ባህሪ አይቷል። ስለዚህ የዳዊት ጩኸት ከልጅነቱ ጀምሮ የዳዊት ጩኸት አንድ ነው፣ ቅዱስ መንፈስህን ከኔ አትውሰድ። ኦፍ ኮርስ ወደ አዲስ ኪዳን ስንመጣ ላይወጣ ዋን ዌይ ቲኬት ቆርጦ መጥቷል ብለናል። ግን ይገርማቸዋል ኮምፎርታብል እስኪሆን ድረስኛ ውስጥ ተደላድሎ እስኪኖር ድረስ የፈለገውን ያህል መስፋፋት እስኪችል ድረስ ግን ስፍራ ልንሰጠው ይገባል። ስለዚህ ዳዊት ሁሌ ጩኸቱ እንደዚህ ነበረ። ከዋሻው ይልቅ ከስደቱ ይልቅ የዳዊት ረሃብ ዋላ በምድረ በዳ ውሃ እንዲጠማት፣ በደረቅ ምድር ውሃ እንድትጠማ ነፍሴ አንተን ትጠማሃለች፣ መቼ ነገሬ ሁሉ ተስተካክሎ ፊት ለፊት አይቼህ። የዳዊት ረሃብ ይወላችሁ እግዚአብሔር ከመሆኑ የተነሳ የማይመች ህይወት ላይ እንኳን ዳዊት ስለማይመቸው ህይወት አልዘመረም። አጠገባቸው ያለውን ሰው ለአንዳንዶች መልእክት ነው በሉት። አያችሁ የማይመች አዶላም ዋሻ ውስጥ እየኖረ ዳዊት ስለሚኖርበት ቦታ አልዘመረም፣ ስለሚናፍቀው ክብር ነው የዘመረው። አጠገባቸው ያለውን ሰው ወደዚህ ክብር እግዚአብሔር ይመልሰን በሉት። እውነቴን ነው የምላችሁ፣ እኔ ይኸውላችሁ እንዲህ አይነት እድል ተሰብስበን ጌታን እናምልክ እንዲገፍተን እስኪደክመን ድረስ የምንለው ምን እንደሆነ ታውቃላችሁ? አንዴ አንድ ቀን የተተረከከለት ሰው ለካ ያለ እግዚአብሔር መኖር እንደማይችል ሰው ያውቀውና ከዚህ ክብር ከመጉደል ሁሉ ቢቀር
ለምን ዳዊት አይቶታል በትንሹም ቢሆን ቀምሶታል በበግረኝነት ላይ በርሱ ላይ በኃይል የወረደ እግዚአብሔር ምን አይነት እግዚአብሔር እንደሆነ ስላወቀ የዳዊት ረሃቡ እንዲና ያለው ብቻዬን ያወቅኩትን እግዚአብሔር ለህዝቡ ሁሉ አሳውቀው ስለዚህ ልክ እንደነገሰ ይላል መጽሐፍ ቅዱስ በንግስናው ማግስት አዋጅ አወጀ በእስራኤል ላይ የነበሩ ሽማግሌዎችን ሁሉ አስጠራና ይላል እግዚአብሔርን መፈለግ መጀመር አለብን አለ አጠገባቸው ያለውን ሰው እግዚአብሔርን መፈለግ ክብር ነው በሉት መገኘቱን መናፈቅ ክብር ነው ነጮቹ ሲናገሩ ከእግዚአብሔር ጋር ሮማንስ ከማድረግ ይልቅ ከመዝሙር ጋር ሮማንስ የሚያደርጉም አሉ የኛ ግን አሁን አዲስ ሲዝን እንዲከፈትልን እንፈልጋለን ከመዝሙሩ ይልቅ የሚዘመርለትን መንካት በመዝሙሩ አሳበን የሚዘመርለትን ማግኘት እንፈልጋለን ገፍተን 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 ምንድነው ጥጉ ካልን ጥጉ ራሱ እግዚአብሔርን መንካት ከተነካ ደግሞ መነካቱ ያስታውቃል የሆነ ነገር ይረከሳል የሚረገዝ የሚወለድ ነገር አለ ኢየሱስ አጠገብ ሰው ደርሶ ባዶን አይወጣም በቃ ኢየሱስ ጋር ተገናካክቶ በቃ እንዲው የሆነ ሰው የነክች ወጣው የሚል የለም እግዚአብሔር ሕያው ነው አሁንም ስለዚህ በዱባይ ቤተክርስቲያን በዚህ መታወቅ አለባት ቅዱሳኖች በዚህ መታወቅ አለባችሁ ምን ፈልገው ውጭ ያለም እግዚአብሔር አይደለም ምን ፈልገውኛ ውስጥ ያለውን እግዚአብሔር ነው እኔ በጣም ብዙ ግራ የሚያጋቡኝ ነገሮች ነበሩ ለብዙ አመት ያውም ያገለገልኩኝ እና እስከ ቅርብ ጊዜ አንድ እግዚአብሔር ሰው ሲናገር ነው መፍቴ ያገኘውት እና አንድ ጊዜ ከውጭ እንፈልገዋለን አስተውላችሁታል አንዳንድ ደግሞ ውስጥ ነው የሚባልን ሰማለን ስለዚህ ውጭና ውስጥ በጣም ግራ የሚያጋባ ይሆን ከውስጥም ከውጭም አለ እግዚአብሔር ስሙ ይባረክ ለምን መሰላችሁ እኛ ብቻችንን ተሸክመን የምንችለው አይደለም በእኛም አለ በሁሉም ስፍራ አለ ግን በጣም የሚደንቀው በሁሉ ስፍራ ያለው እግዚአብሔር የሚመጣው በእኛ ውስጥ ካለው ጋር ከተስማማን ነው ለመሰላችሁ ውስጣችሁ ያለውን ያላመናችሁ የማይታየውን ማውቃት ትችሉም የመንፈስ ቅዱስን ህልውናና የመንፈስ ቅዱስን ክብር መለማመድ የምትፈልጉ ከሆነ ከውጭ አትፈልጉት አለ እንዴት ነው የምታገኙት አለ መንፈስ ቅዱስንና ክብሩን ለማወቅ ከፈለጋችሁ አንድ ቦታ ሄዳችሁ አጥኑ አለ ኢየሱስን አሜን ኢየሱስ ጋር የሆነውን ብቻ ነው የሚሆነው መንፈስ ቅዱስ አለ ሌላ መሆን የሚችለው ነገር የለም ሞዴሉ ኢየሱስ ነው ፕሮቶታይፑ ኢየሱስ ነው ስለዚህ የፈለገ መዝሙር የፈለገ ስብከት የፈለገ ነገር ብትሉት ኢየሱስ ነው ፓተርኑና ካጠናችሁ እሱን አጥኑ አሁን ሁላችንም ተሰብስበን ኢየሱስ ውስጥ መግባት አለብን ማለት ምን ማለት መሰላችሁ ከኢየሱስ ጋር እንዴት ነበር ይሄ ክብር የሚኖረው እንዴት ነበር የሚኖረው አንዳንድ ጊዜ ያያችሁ ማቴዎስ ማርቆስ ሉቃስ ዮሐንስ የአዲስ ጀማሪዎች መጽሐፍ አደረግነውና የከበዱ ሰዎች መገለጫ ሳይሆን ቀረ ግን ማቴዎስ ማርቆስ ሉቃስ ዮሐንስን ወንጌል ሄዳችሁ ስታነቡ እግዚአብሔር በሰው ውስጥ ሲያደርኮ ማለት ነው እንጂ ታሪክ አይደለም ኢየሱስ ክርስቶስ ወደ አንድ መንደር ገባ ሲል መንደር ምንም ሳይነገረው እንዴት ኢየሱስ መግባቱን ያውቃል ወዲያውም ይላል መጽሐፍ ቅዱስ ህዝብ ተሰበሰበ ነው የሚለው እንዴት ይሰበሰባል ምክንያቱም ኢየሱስ ክርስቶስ ተሸክሞት የሚሄደው ማን ነው መንፈስ ቅዱስ ነው የነኩት ሁሉ ምን አሉ ይላል ዳኑ ጀግናችን ስለሆነ አይደለም አሁን የምናወራው እንደሱ መሆን ስላለብን ነው የምናወራው አጠገባችን ያለውን ሰው የክርስትና ውጤቱ እንደ ኢየሱስ መሆን ነው በሉት እኔ ወላቸው አሁን ወደዚህ አይነት በጣም ራዲካል ወደ ሆነ አስተሳሰብ መግባት አለብን ኢየሱስ ክርስቶስን ተከትለን መንፈስ ቅዱስን አውቀናል ካልን ኢየሱስ የኖረውን ያስኖረን አሜን የመጨረሻ የክርስትና ጥጉ ቆንጆ ዘማሪ መሆን ቆንጆ የኳየር አባል መሆን ወይም ዲያቆን መሆን ሽማግሌ ፓስተር መሆን አይደለም እንደ ኢየሱስ በመድር ላይ መኖር ነው እንደ ኢየሱስ መኖር በቃ እንደ ኢየሱስ ስለዚህ ኢየሱስ የሆነውን የሆነው እንዴት ነው የሚለውን ነገር መጠየቅ መጀመር አለብን He was so privileged ኢየሱስ ክርስቶስ ጠዋት ተነስተው ሰፈር ውስጥ ሲገባ ብቻውን አይገባ
ኢየሱስ ክርስቶስ የትም ቦታ ኦኬዥን ተጠቅሞ ሲሄድ ብቻውን አይሄድም። ካን ዩ ኢማጂን? ልክ እንደሱ መኖር ብንጀምር ዩ ኖ ታክሲ ውስጥ ገብተን ዝም ብለን አንወርድም። እዚህ እንኳን ሆቴል ገብተን ዝም ብለን አንሄድም። ተገናኝተን የምናደርገውን አድርገን ጨርሰን ስንወጣ እንደ ኢየሱስ ሁላችን ብንሆን ምን አይነት ኑሮ ይሆን የምንኖረው? ኢየሱስ እኮ ሰርግ ተጋብዞ ቁጭ ማለት አይችልም። ኖርማሊ እንደኔና እንደናንተ ቡፌው በተጀመረ አይልም፣ ቡፌ ይፈጥራል እንጂ ሰው ቤት ይገባላ ሲጋበዝ። ስለዚህ በእኛ ባህል ቢሆን ሰው ሲጋበዝ ምን ታደርጋላችሁ? ቡና ምናምን አለ። ግን በጣም ደስ የሚለው እንዲህ ነው የምስለው፣ በአንደኛና በሁለተኛ ቡና መካከል ኢየሱስ ሶስት አጋንንት አውጥቶ አመንዝራ ነፃ አውጥቶ አለ የተባለ ኃጢአተኛ ፈውሶ ከዛ በኋላ ሁለተኛውን ፉት እያለ ደግሞ የሰውን ዕዳ ገስጾ this was normal life. Why ሲባል መንፈስ ቅዱስ በማ በሰው ውስጥ you see ኢየሱስ የተለየ ስለነበር አይደለም፣ ኢየሱስ ሞዴል ስለነበር ነው። ኢየሱስ የሆነውን ሁሉ የሆነው በምድር ላይ ከመንፈስ ቅዱስ ጋር ያደረገውን ሁሉ ያደረገው ኢየሱስ የተለየ ሂሮ ሆኖ ለመኖር አይደለም፣ እንደ ኢየሱስ መኖር የሚፈልጉ ሰዎችን ለመፍጠር ነው። ስለዚህ የአምልኳችን ጥጉ ምን ይሁን? የመዝሙራችን ጥጉ ምን ይሁን? የክርስትናችን ጥጉ ምን ይሁን? የመሰብሰባችንና የምናደርጋቸው ነገሮች ሁሉ ጥጉ ምን ይሁን? ሁሉም ሰው ራሱ እንዲጠይቅ ምን ይሁን? በቃ መጨረሻው ምን ይሁን? ሄደን መጨረሻው ምን ይሁን? ዛሬ ሁላችንም ተስማምተን መውጣት አለብን። መጨረሻችን የምናደርገው ነገር አይደለም መጨረሻችን። መጨረሻችን የኢየሱስ አይነት ኑሮ ነው የሚያስኖር የእግዚአብሔር ህልውናን ማግኘት አለብን። ብሰራ ለጊዜው በምድር ላይ ላለው ለሚኖረው ኑሮ ነው እንጂ እኔ ግን እንደዛ አይደለም። ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር ኢየሱስ በምድር ላይ አባትና እናቱን ያግዛቸው ነበር የሚል የለም፣ ይታዘዝላቸው ነበር። እና ይወላችሁ ለሱ ነው የኖረው አይደለም። እሱ መኖር የፈለገው እግዚአብሔር በሰው ሲያድር የሚኖረው ኑሮ ነው። ስለዚህ ያ እስኪመጣ ድረስ እስከ 30 አመቱ ድረስ ኖርማል የሚመስል ኑሮ ይኖር ነበር፣ ግን ቀነ ቀጠሮ ነበር። መንፈስ ቅዱስ በሱ ባደረ ጊዜ ለሰው ማሳየት የፈለገው ነገር አለ። ሰው እግዚአብሔር ሲያድርበት እንዲህ ነው። እስቲ ዛሬ አዲስ ዴፊኒሽን ልስጣችሁ። ከኔ ጋር ናችሁ? ኢየሱስ ማለት በሉ እስቲ። ኢየሱስ ማለት ማ ማለት? ኢየሱስ ማለት አማኑኤል ነው አይደል? ልክ ነኝ? አማኑኤል ነው ምን ማለት ነው? አማኑኤል በማ ውስጥ? በእኛ ውስጥ አይደለም። አያችሁ፣ አማኑኤል ማለት እግዚአብሔር ከማ ጋ? ከኛ ጋ እንጂ በእኛ ውስጥ አይደለም። ከኛ ጋ ተባለ ስሙ ማን አሉት? በማ ውስጥ። ይሄ ትምህርት ሊገባች ይገባል። መጽሐፍ ቅዱስ እኮ ሲናገር ልጁ ይወለዳል ስሙ ምን ይባላል? አማኑኤል ነው የሚባለው። ማን ምን ማለት ነው ትርጉሙ? እግዚአብሔር ከማጋ በማ ውስጥ በኢየሱስ ውስጥ ነው። አማኑኤል ይወላችሁ እግዚአብሔር ከኛ ጋር የሚለው በእኛ አይደለም በማ። ስለዚህ ምን ተባለ? ኢየሱስ ሲሄድ ማን ነው የሚሉት? አማኑኤል ነው ስሙ። ኢማኑኤል ማ ከማጋ እግዚአብሔር ከኛ ጋር ግን በማ ውስጥ። ስለዚህ ኢየሱስ ሲሄድ እንዲህ ነው የሚባለው፣ ሲጠራ ማን ነው የሚባለው? ስለዚህ ኢየሱስ ማለት እግዚአብሔር በሰው ውስጥ ማለት ነው። ገብቷችኋል? ማለት ስሙ ኢየሱስ ነው የሰው ስሙ፣ ግን ኢየሱስ አማኑኤል ሲባል ማ በማ ውስጥ? አቤት እግዚአብሔር በማ ውስጥ። እሺ፣ ስለዚህ አሁን እግዚአብሔር በሰው ውስጥ ሲሆን ማ ተባለ? አማኑኤል ተባለ። ስለዚህ አማኑኤል እግዚአብሔር ከኛ ጋር በማ ውስጥ ስለነበር እግዚአብሔር። ግን ኢየሱስ ክርስቶስ እኮ ይሄንን የኖረው እኮ ለራሱ አይደለም ሊያሳይ ነው። እግዚአብሔር አጀንዳ አለው፣ ፕሮግራም አውጥቷል አለ። እግዚአብሔር በማ ውስጥ ሊሆን በሰዎች ውስጥ እንደማ። ስለዚህ አጠገባቸው ያለው እንደ ኢየሱስ ነው እኛ ውስጥም ሊኖር የሚፈልገው።
አሁን ይወላችሁ ትንሽ ይሄ ክርስትና ከበደ ልትሉኝ ነው አይደል? አልከበደም። እውነተኛው ክርስትና ይሄ ነው። እንዴ አይደለም ይወላችሁ፣ ይሄ ክርስትና ነው ትክክል። እግዚአብሔር በማውስጥ በሰውስጥ ያለበዛ ለምንድነው የምንሰበሰበው? ሰው ብቻ ለመሆን አይደለንም። እግዚአብሔር በማውስጥ ግን ሞዴል አሳየን። እግዚአብሔር በሰውስጥ ሲሆን ማንን እንዲመስል? ስለዚህ ኢየሱስን አሳየንና ኢየሱስ ውስጥ እግዚአብሔር እንዲህ ሲቀመጥ እንዴት የተለየ ኑሮ ኖረ የሚባለውን ነገር ሲተረጎም በርሱ ደስ የሞደው አይደል የተባለው በማደስ የሚለይ። ስለዚህ እግዚአብሔር በኔ እስኪደሰት እንደ ኢየሱስ አይኖርብኝም። አሁን አጠገባቸው ያለውን ሰው እግዚአብሔር በሉት ልክ እንደ ኢየሱስ እስኪደሰትብኝ በዛ መልክ እኔ ውስጥ መኖር አይችልም። እንኳን አይደለም ይወላችሁ እግዚአብሔር አጠገባችሁ ያለውም ሰው ካላስደሰታችሁ ታብራችሁ አይቆይም አይደል እንዴ? ስለዚህ የመጨረሻውን ራሃባችን መሆን ያለበት ታውቃላችሁ፣ አምልኮውንም ምኑንም የምናደርገው እግዚአብሔር በእኛ ውስጥ እንደ ኢየሱስ መኖር እንዲጀምር እኛ ደግሞ እንደ ኢየሱስ መሆን እንድንችል ነው። እኩል ያደረገን ነው። እንደ የሚለው ቃል እኩል ነው። እንደማን ያልኩት? እንደ ነው ያልኩት። እሱን መሆን አይቻለም። እሱ አንድያ ልጅ ነው። ግን እንደሱ መሆን ይቻላል። እሱ ያደረገው ማድረግ ይቻላል። እሱ የሰራው መስራት ይቻላል። እሱ የኖረውን መኖር ይቻላል። እሱ የሆነውን ሁሉ መሆን ይቻላል። እርሱን መሆን የማይቻለው ስለዚህ እርሱ የሁላችን በኩር ሆኖ እንደ እሱ እንድንኖር ነው እና ይመጣ የሁሉ ነገራችን ተጠቅልሎ መሆን ያለበት እንደሱ መሆን ነው። ስለዚህ አሁን ይወላችሁ በዳዊት ዘመን ለዳዊት እንደዚህ አይነት ረሃብ ቢኖርበትም መሆን አይችልም። ለመሰላችሁ እግዚአብሔር በሰው ገና አላደረም። ስለዚህ ዳዊት እንደዚህ አለ፣ እንደው በእኛ ውስጥ ማደር ባይሆንልህ ከኛ ሰፈር አትራቅ አለና የእግዚአብሔርን መገኘት ወኪል የሆነ ታቦት ሰፈሩ አመጣው ነው የሚለው። ለምን መሰላችሁ? ዳዊት ወደ ሰፈሩ ያመጣው ምክንያት አለው። እኔ ውስጥ መግባት ባይችል ከኔ ጋር መሆን ግን አዲስ ኪዳን ግን እኛ ውስጥ ገብቶም እንደ ዳዊት አይነት እንኳን ዋጋ አንከፍልም። እኛ ውስጥ ገብቶ በደም በመቀደሳችን በክርስቶስ የመስቀል ሥራ እኮ ላይወጣ ገብቷል። ግን we don't respect him። እውነት ለመነጋገር መንፈስ ቅዱስ ትዜ የሚለን ቸርች እዚህ አዳራሽ ስንመጣ ነው። አብሮን የሚጫወት አብሮን የሚሆን እንደሆነ አስበን እንደ አንድ ትልቅ ወዳጅ ጓደኛ አድርገን ያዝነውም አይመስለኝም። ለምን መሰላችሁ? እንደዚህ አስደስተ ነው ከቆየን አማራጭ የለውም እንደ ኢየሱስ ይሆንልናል። ለዚህ ነው ሁሉ ጊዜ ከኢየሱስ ጋር መሆን መንፈስ ቅዱስ ደስ የሚለው። መዝሙረኛው ሲጽፍ እንደዚህ አለ፣ አመጽን ጠልተህ ምን ስለወደድክ እግዚአብሔር ከሰው ሁሉ በደስታ ዘይት ቀባ። you paid the price መረጥከው፣ ስለመረጥከው ተገኘልህ። እንፈልገው ፕሊስ። ዩኤኢ ውስጥ ገና የእግዚአብሔርን ስም ሲጠሩ የእግዚአብሔርን ህልውና የሚያመጡ ትውልዶችን እግዚአብሔር ያብዛልን። እግዚአብሔር መገኘቱ ይወላችሁ በስጋ ለባሽ ላይ ሁሉ እንደተባለ እስኪሰማን ድረስ ከውስጣችን ጨምሮ ገና ስንገባ የእግዚአብሔር ህልውና በስፍራ ሁሉ የሚያውድበትን ዘመን እግዚአብሔር ይስጠን። ይቻላል። መጋረጃው ተቀዷል። we will push him again and again። እግዚአብሔር ይረዳናል። አሜን። የምናረጋቸው ነገሮች ሁሉ መጠቅለያቸው ሕያው እግዚአብሔርን ማግኘት ነው። የእግዚአብሔርን ህልውና ሁሉ ጊዜ የምንለማመድበት የእግዚአብሔር ጉብኝት በእኛ ላይ ይክበድ፣ መገኘቱ በእኛ ላይ ይጨምር፣ የእግዚአብሔር አብሮነት የመንፈስ ቅዱስ ክብደት